سيك أفارغوت نيا يالي هذا سؤال لست يتجاوب عليه لون سؤال قالته تيالي هذا عندنا كورنتوس متعف مرافاسر هونم دغمو دغمو بتعم دغمو دغمو وستيمي مت أنا جرال زاري عند هولت كفل بتشاي تنجن دجنا ما عنده سيت عشانن الناس تكاكلالن يهولون كسكاسي كدوسانن كسكاسي ياجين ينال هذا كفاش يلون سو ياجين ينال مالت متعف كدوساوي عنده هنا بس ناس رات لنا منو يجبانا يكدوسان إن كسكاسي ويم دغمو يهولون أمانيوش يكهنت درشات شون يميوة طبت زمن روك عيدل من مالتنو أزماتوش أزمات انجي زماتوشم أزماتوشم ماي هونو بليلان نقاقر تككلين ياسراويت كاياتشو تككلين ياسراويت جنرالوش لينورو تيشلال شالكا متوالكا لينورو تيشلال جينا يتاتشو كونا سراويت يمياسنو ينزي سووش منور عيدل سراويتن سراويت يمياسنو باعند علامة عند لاي يميهيلو منوش يتسطو وتادروش هونا تقفاتش يقلون سو ييتين يوم سراويت عند اينا تديني وتادر يميلو قال عم وتادرنا جنرال يميلي ايو اي مسلو اي جنرال يون وتادر قبطو اتشوال جنرال مالت من مالت وده جنرال انت يدرس سي جمريتنا اهون اسم دينا وتادرنا قن من يالو اهون لاتشو اياتشو ايهين تمرت وري چرچ الناس من السؤال مالت حواريات النبيات استماري ونجيل سباكي نار رينجوش اندان دو چارلو تمرت وارل قن من يهونو كاهن يهونو حواريات كاهن يهونو نبيات يكزيابي رليج يهونو استماريوش من مالتنو بدي اني سراويتنن كلاتشن نمجن سراويت يميادرغن يتسطن يتلي حواريا وي نبي يمياس بلو سايخون من موناتشن نو كاكزيابير مولداتشن نو سلزي اهون عيمرواتشن نندن كاينو فلقالو اكزيابير ودمدر ليامت اياسبو ريفايفال ويم دغمو اهون بنينا بنانت زمن عالمن هلو اسكياس دمم درس يمدرن نغستات هلو لكزيابير منغست لياس غزا እግዚአብሔር የሚመጣበት አመጣጥ አመጣጥ ሁላችንንም የሚነካ ነው አሁን እንድታስቡ ፈልጋለሁ ይሄ ጥቅስ መሰረታዊ የመነጋገሪያችን የሚያግባባን ጥቅስ እንዲሆን ፈልጋለሁ አንደኛ ቆሮንቶስ መጽሐፍ ምዕራፍ 10 ሁላችንም አንድ ላይ እናንብበው አንድ ሁለት ሶስት ወንድሞች ሆይ ይሄን ታውቁ ዘንድ እወዳለሁ አባቶቻችን ሁሉ ከደመና በታች ነበሩ ሁሉም በባህር ሁሉም ሙሴን ተባበሩ ዘንድ በደመና በባህር ሁሉም ይከተላቸው ከነበረው ከመንፈሳዊ አለት አሜን እሺ አሁን ሁሉም የሚል ነገር አለ አይደል ዛሬም ደግሜ ማነሳው ለምን መሰላችሁ ሁሉም የእግዚአብሔር አጀንዳ ነው ሃሌሉያ ለሁላችንም የእግዚአብሔር አጀንዳ ነው ሃሌሉያ በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ደግሞ ሐዋርያት ደቀ መዛሙርትና ብዙ ሴቶችና ወንዶች ለጸሎት እየተጉ በነበረበት ጊዜ በአላምሳ በሆነበት ቀን ላይ ይላል በድንገት እንደሚነጠቀው ለነፋስ بيتون مولا كسماي دمص متا كزاس دنگتو بفيتنو كزاس يتكففلو يئسات لسانوچ كزاس بهولوم لاي استولاچو 120ዎቹ مناچ ያዩት 120ዎቹም ላይ ነው አጠገባቸው ያለውን ሰው እኛ አሁን ይሄን ምን ተበቀው በሉት አሜን
مالت በጣም የሚገርም ነው ይሄ ደግሞ አስገራሚ የሆነ ነገር ነው ሄዳችሁ መጽሐፍ ቅዱሳችሁን ብታጠኑ ገራሚ የሆነ ነገር ታገኛላችሁ ሰለሞን ቤተ መቅደሱን የእግዚአብሔርን ማደሪያ በሰራ ጊዜ ይላል አንደኛ ነገስት መጽሐፍ ምዕራፍ 3 እና ምዕራፍ 4 ላይ ታገኙታላችሁ ሰርቶ በጨረሰ ጊዜ ሺ መስዋዕት እንዲሰዋ በፈለገ ጊዜ መሰዊያው ላይ በጣም ብዙ መስዋዕት አቀርቦ እግዚአብሔርን ባመሰገኑ ጊዜ ከዛም በኋላ ካህናት በመለከት ድምጽ እግዚአብሔርን ያመሰገኑ በብዙ መዝሙር ያመሰገኑ ሲቀጥሉ ይላል የእግዚአብሔር ክብር ቤቱን ሞላው ካህናትም ገብተው ቆሞ ማገልገል አልተቻላቸውም ቁጥራቸው ይልና ሄዳችታን 120 ነበር ይላል በሚገርም ሁኔታ እግዚአብሔር በታሪክ ክስተት ውስጥ እንዲህ አይነት የክብር መገለጠን አድርጎ ሲመጣ እንደ ጥላ በሆነ ሁኔታ የመጣበትን ታሪክ ሄዳችሁ የነ ሰለሞንን መቅደስ ታዩት በነበሩት ሁሉ ላይ ነው ክብሩ የእግዚአብሔር አጀንዳ በማህበር ላይ መውረድ እንጂ ከኔ ጋር ናቸው በአንድ ሰው ላይ ብቻ አይደለም ስለዚህ ምናልባት እግዚአብሔር ከዚህ በፊት በአንድ ሰው ላይ የወረደበት ዘመን ያ አንድ ሰው ሁሉም ላይ እንዴት እግዚአብሔር እንደሚወርድ ሊያስተምር ነበር ይያምናለሁ ስለዚህ ምናልባት ከኛ መካከል አንዱ ላይ ቀድሞ ከወረደ ሊያስተምር እንጂ ብቻውን ሊሮጥ አይሆንም ስለዚህ አጠገባችሁ ከወረደ ደስ ይለናል በሉት አንተ ጋር ከመጣ ደስ ይለናል ከቀደምከኝ ግን በሉት የእውነት እንድትነገር ከቀደምከኝ በሉት እኛንም እንድታስገባ ነው እንጂ ገብቷችኋል አይቻልም ከአካል ውጭ አይቻልም እኛ ጋር አይቻልም የሁሉ እንቅስቃሴ ነው የምንፈልገው አሜን ለሙሴም እግዚአብሔር ባለፈው ብያቸዋል በዚህ ተራራ ላይ ምልክቱ ይሆናል እኔ እንደላኩ የሚታወቅበት ምልክት ይሆናል በዚህ ተራራ ላይ አይደል ከማጋ ዳግመኛ ከማጋ ይዛቸው ከምትወጣቸው ጋር አገናኛለሁ አንተን እንዳገኘው እነሱንም ማግኘት ፈልጋለሁ የእግዚአብሔር አጀንዳ በሁሉ ላይ ምን ማለት ነው መንፈስ ቅዱስም ሲመጣ በስንቱ ላይ ነው ወረደው በሁሉም ላይ ክብር ለእግዚአብሔር ይሁን ተግባባን እንደውም ያን እንቅስቃሴ በስነ ስርዓት አልነገሩንም አልዘገቡልንም እንጂ ልክ በሁሉ ላይ ወርዶ ሁሉም ደግሞ በአንድ ላይ በመንፈስ ቅዱስ ሰክረው አይደለ ከዛ ሲሰክሩ ሲወጡ ማለት እንግዲህ ሲያገኙቸው ይላል መንፈስ ቅዱስን የተጠመቁትን ሲያገኙ ጠጥተዋል ነው አይደል ያሏቸው ከዛ በኋላ እየተንገዳገዱ 11ዱ ከማጋቆም ከጴጥሮስ ጋር ጴጥሮስ ተናገረና ስንት ሰው ዳነን የሚለው አይሰማም 3 እና አሁን ያን ቀንስ መንፈስ ቅዱስ 3000 ላይ እንዴት ነበር ስለዚህ አሁን በሁሉ ላይ ወርዶ ቸርችን ከጀመረ በሁሉ ላይ ወርዶ ነው ቸርችን የሚጨርሳት አሜን የቸርች ዘመን ሲዘጋ በሁሉ ላይ ነው የሚሆነው ካትሪን ኩልማን የምትባል እግዚአብሔር ሴት ሁሉ ጊዜ ከእግዚአብሔር ጋር ተከራከረና ታለቅስ የነበረበትን የጸሎት ርስ ተናገር ምን አለች ከሁሉ በላይ የሚያመኝ በጣም ብዙ ሰዎች ብዙ ፈውስ አግኝተው በጣም ብዙ ሰዎች ድነው መደዳውን እየመጡ መስክረውልኝ ብዙ ሰዎች መፈወሳቸው አስደስቶኝ በጣም ግን እያለቀስኩ ወደ ቤቴ የምገባው ሳይፈወሱ የተመለሱትን ሳይ ነው እና አንድ ቀን እግዚአብሔር እንዲያለኝ ዘመን ይመጣል ሳይፈወሱ ሰዎች የማይወጡበት የቤተ ክርስቲያን ጠላ የሆነችው እስራኤል ከሙሴ ጋር ተባብረው ከግብጽ የወጡ ቀን ይላል የመጨረሻው ቀን ላይ የመጨረሻው ምሽት ላይ በወጡ ጊዜ ይላል በመካከላቸው በሽተኛ አልነበረም እርግጠኛ ነኝ ቤተ ክርስቲያን ይህንን ዓለም ለቃ የምትወጣበት ዘመን ሲቀርብ አሜን
يكبر جيتان باير لمنتك يمن الزجاج جبت يمش أرش أو زمن لا بشه تنيا ينور ببقونا تنيا يتو بيتا كريستيانوست يتقاط أولو تنيا يوانا لو بيس هياس من صافلا عند تناقرة بجزيان جزي بس يون يمنور التامة مالو عيلم لمن سيبال يكزيابير أجندا لمانو لهولو منو አሁን ተመልከቱ የተወሰኑ ነጥቦች ልስጣችሁ ለሁላችን ኮመን የሆነ ነገር ቸርችን እየተረጎመናት አይደል ኮመን የሆኑ ነገሮችን ላሳያችሁና ወደ ዕብራውያን ወስዳችኋለሁ ለሁሉም የእግዚአብሔር አጀንዳ እንዳለ የምታውቋቸው የመጽሐፍ ቅዱስ ጥቅሶች አመላካቾች ላሳያችሁ አንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ላይ እናንተ የክርስቶስ ምንድናችሁ ይላል አካል ናችሁ ይላል باني أكورون توس متصاف مرافع سر ولا تلاقي هيدا شو تملكته أكال بزوج اللي توتشنجي عند بلت عيد الله من نايلنا سل أكال إن دال لي ناقرنا إن يهو لا تشين يزي أكال من دنا نيلا كفلنا أدل سل زي يا عندو يا كريستوس يسوس أكال من دنا مالتنا كفلنا سنتاتشن عبيد سل عندو تشاد الله مكو سنتاتشن እያንዳንዳችን ማለት አንዳንዶች ሁላችን ማለት ነው ስለዚህ ሁላችንም የማክፍል ነን የክርስቶስ አካል ይወላችሁ መጽሐፍ ቅዱስ ክርስቶስ ኢየሱስ የማራስ ነው የቤተ ክርስቲያን ራስ ነው ቤተ ክርስቲያንስ የማ ቆይ እሺ እንነጋገር ራሱ ማን ነው ክርስቶስ ኢየሱስ እሺ አካሉስ ቤተ ክርስቲያን ስለዚህ አንድ ላይ ስማቸው ማለት ይሆን ነው ክርስቶስ ኖ ኖ ስሙኝ ስሙኝ ራሱ ማን ነው ኢየሱስ ጌታ አይደል እንዴ ራስ የተደረገው ማን ነው ኢየሱስ ነው ይሄንን ኢየሱስን አይደል ጌታም ራስም አድርጉ ኦኬ የቤተ ክርስቲያን ማን ነው እሱ ቤተ ክርስቲያንስ ስለዚህ አንድ ላይ ክርስቶስ አሜን እየሰማችሁኝ አንድ ላይ ክርስቶስ ስለዚህ አሁን ክርስቶስ ተብሎ ሲጠራ እየሰማችሁኝ ነው እሱ ብቻውን ነጠላውን ሆኖ አይደለም ሁላችንን ይዞ ነው የሚጠራው አሜን ምክንያቱም እኛ ሁላችን ማውስ ገብተናል እሱ ውስጥ ነን የማካል ሆነናል ስለዚህ ሙሉ ራሱና አካሉ አንድ ላይ ሲጠራ ማን ነው ክርስቶስ አሁን ተመልከቱ ሁላችን ወደ እርሱ ተጠምቀናልላ ስለዚህ ሁላችን ነን እንጂ አንዳንዶች ናቸው የቀረቡ ጸባያቸው ጥሩ የሆነ በጣም ጥሩ ጸላዮች ወይም ደግሞ ጥሩ አስመላኪዎች ወይ እንዲ አይደለም ሁላችን በርሱ ያመንን ሁሉ ምን ሆነናል ወደ እርሱ አካልነት ገብተናል ስለዚህ ይሄ የሁሉ የሚባለው ኮንሰፕት አንደኛው የአካል አስተምህሮት ነው ሁለተኛው በጎቼ አይሰማ ማ እኔ ምንድን ነኝ አለ የበጎች እረኛ ነኝ መልካም እረኛ ነኝ አለ በጎች አሉኝ አይደለ ስለዚህ አሁን ተመልከቱ በጎቼ ምን ይላሉ ስንቱ ስለዚህ ድምጽ መስማትም ለውላችንም ምን ማለት መሰላችሁ ይሄ ነገር ገብቶን ይሄ ዘመን የተፈቀደልንና ይሄ ዘመን መሆን የጀመረ ጊዜ ሁሉም ሰው ምን እየሰማ ነው የሚመጣው የረኛው እንደምጽ ሁሉም ሰው ድምጽ ነው የሚሰማው የማን እንደምጽ ስለዚህ ማንንም አይጋፋም ሁሉም ማንንም የሚከተለው ተመልከቱ ረኛው ያለ የረኛው እንደምጽ እየሰማ የሚጋጭ በግ የለም የሚገፋፋ የለም ሁሉም ማንን ይከተላሉ Can you imagine? ሁሉም ሰው ሲሰማ ድምጽ አንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ላይ 14 ላይ ደግሞ ጳውሎስ ሌላ የሚገርም ግንዛቤ ያሳያል ምን ይላል እያንዳንዳችሁ ትንቢት እንድትናገሩ እወዳለሁ ስንታችሁ አንዳንዳችሁ ነው እሺ እንየው አቤት አንደኛ ቆሮንቶስ መጽሐፍ ምዕራፍ 14 ነው አይደል አልኳችሁ አንደኛው ምዕራፍ 14 ቁጥር 37 ጀምሮ ሁለተኛ
قطر سوست النارات هيتا شو تال فكر انت كتاتلو منفسي ستو تاني لكو نمتن بيت من ناقر مببرتو بلساني من ناقر لكزيابير انجي لسو عين ناقرم امي استولو إلا منا بمنفس كن مسترن ይናገራል ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው በልሳን የሚናገር እሺ ትንቢትን የሚናገር ግን ሁላችሁ ስለዚህ ልሳን ለስንት ነው ይውላ ሁላችሁ ልትናገሩ ወድ ነበር ግን ከስርዓት አቋያ ሁላችሁም ልሳን ብትናገሩ ባንድ ጊዜ ምን ይሆናል ይበጠበታል ግን ኖርሙ ሁሉም ሰው በምን ይጸልይ ነው በለ ስለዚህ አጠገባችሁ ያለው ሰው ይሄ ሁሉ ነገር ለሁሉ ነው ልሳን ለስንት ነው በልዩ ቋንቋ መጸለይ ላንድ አንዱ አይደለም ስለዚህ እኔ ማምነው አንድ ነው በመንፈስ ቅዱስ የሚያምን አማኝ ሁሉ በልሳን እንዲጸልይ የእግዚአብሔር ፈቃድ ነው አሜን ሲቀጥል ደግሞ እሱ ብቻ አይደለም ማለት ትንቢትን እንድትናገሩ ደግሞ ሁላችሁ ከዚህ ይልቅ እወዳለሁ ስለዚህ አጠገባችሁ ትንቢትም ያንዳንዶች አይደለም ባሉት ቁም ነገር እንደውም ልንገራችሁ ዘጠኙ የመንፈስ ቅዱስ የጸጋ ስጦታ የማን ነው ነው ያልኩት የመንፈስ ቅዱስ ነው መንፈስ ቅዱስ ማጋር ነው ያለው ለሁሉም ከሆነ ይሄ ሁሉ ስጦታ የማን ነው የርሱ ስለሆነ ለሁሉም ነው ግን ለጥቅም ለስንቱ ለያንዳንዱ ነው የሚለው ለአንዳንዱ አይልም ድምጽ መስማትም ለስንቱ በመንፈስ ቅዱስ የጸጋ ስጦታ ስለመጠቀም ለስንቱ ለሁሉ እስቲ ለኔም ነው በሉት አይ በቃ እንደውም አሁን ለሁላችንም ይሻላል ለሁላችንም ነው አሜን ግን እዚህ ጋር ሚዛን ልስጣችሁ አንደኛ ቆሮንቶስ መጽሐፍ ምዕራፍ 12 ቁጥር 27 ላይ ግን ሄዳችሁ ስታነቡ እቺን ነገር ብቻ ያዙልኝ ለማስተካከያ ለባላንስ ምን የሚል ቃል አለ እናንተም የክርስቶስ ምንድናችሁ አካል ናችሁ እያንዳንዳችሁም አማንኛ እንግዲህ ጎበዞች ነን አንዳንዳችሁ ነው የሚለው እያንዳንዳችሁ ማለት ምን ማለት ነው ሁላችሁ ማለት ነው የክርስቶስ ያካሉ ምንድናችሁ ብልቶች ናችሁ እግዚአብሔርን በቤተ ክርስቲያን ግን አለ ከብልቶች መካከል አንዳንዱን ምን አንዳንዱን አስቀድሞ ሐዋርያትን አንዳንዶቹን ሁለተኛ ምኖችን ነቢያትን ተመልከቱ አንደኛ ምኖች ናቸው አስቀድሞ የሚለው ቃል ፕሩቶን ነው የሚለው በግሪኩ ፕሩቶን ማለት ቀዳሚ ማለት ነው ስለዚህ የሐዋርያት ጸጋ ቸርች ውስጥ ቀዳሚ ነው የበላይ ነው አልኩኝ ቀዳሚ ነው በቃ እግዚአብሔር የመረጠው ቀዳሚ የሆነ ጸጋ ነው ከዛ ሁለተኛ ምንን ነበ ሶስተኛ አስተማሪዎችን ቀጥሎም ታምራት ማለት ቀጥሎም የመፈውስ ቀጥሎም ርዳታ አገዛዝ እንዲህ አይነት ነገሮች ልዩ ነገሮች ልዩ ልዩ ልሳኖችን አደረገ አሁን እዚህ ጋር ሲመጣ ጳውሎስ ሁላችንም እንድነን አይደለንም አያቾችን ትምርት ነው ማስተካከል ሁላችንም የክርስቶስ አካል ብልቶችን ከብልቶች መካከል ግን አንዳንዶች ሐዋርያት አንዳንዶች ነቢያት አንዳንዶች አስተማሪዎች አንዳንዶች የሚባሉ አምስት የጸጋ ስጦታ አሉ አንዳንዶች ደግሞ አገዛዝ ጸጋ ይሰጣቸዋል በምን በቤተ ክርስቲያን ለምን እንዲሉ በሊደርሺፕ አቅም ላይ አገዛዝን አድሚኒስትሬሽንን እንዲያደርጉ እነዚህ ሁሉ ግን እንደ ቀድሙ ጀነራሎች ነው ወታደር የሆኑ ምኖች ጀነራሎች እንጂ ወታደርነት የተፋቀላቸው ጀነራሎች መሆን አይችሉም እያንዳንዱ የጦር ሰራዊት ጀነራል ብትሄዱ እንዴት ጥይት እንደሚተኮስ እንዴት ሰው እንደሚገደል እንዴት መሳሪያ እንደሚፈታ እንዴት እንደሚገጣጠም ተምሯል የሆነ ቦታ ላይ በሄደው መሄድ ነው እዛ የደረሰው ስለዚህ ጀነራልም የሆነው ወታደርነት የሚባልን ዲኤንኤ ሰርዞ አይደለም ወታደር እንደሆነ ነው ስለዚህ የክርስቶስ አካል ብልቶች እንደሆነን ክፍሎች እንደሆነን ግን አንዳንዶች ምን አንዳንዶች እዚህ ጋር ብቻ ነው አንዳንዶች የሚል ነገር የመጣው ሌላው ነገር ላይ ግን ስትሄዱ የሁሉ የሆኑ ነገሮች እንደሆኑ መጽሐፍ ቅዱስ የሚያስተምረን ነገር አለ ተመልከቱ ሂዱ ለፍጥረት ሁሉ
إنما يهولونه ماتيوس هاي سمنت وانجيل يسنتونه يوانجيل عدر على سنت سوت ستة لهولونه هيدو لهولونه وانجيلاوي نلاك ميبال تمرت مزعف كدو سهرل هلو يقول لاتشو ميشنري ملاك ميبالو نگر يمتاو ميشن مايند ديونة چرچ ستفال انجي دورو እንንተናን ብቻ ነጥለን እንልካለን አይደለም ሁሉ ይሄዳል ሁሉ ሀጅ ነው ሁሉ ወንጌል ሰራተኛ ነው እግዚአብሔር የሚፈልገው ሁሉ በስፍራው ምን እንዲል ነው እንዲሄድ ነው ለሁሉ ነው መሄድ ማቴዎስ 28 ቤታችሁ ስትሄዱችንም አጥኑልኝ ማርቆስ 16 ደግሞ እንደሚል ቃል ታገኛላችሁ ያመኑትም እስቲ አማኝ ይሆነ سلزي النزي ملك توجه نلنا ما ناچو بس مي ايه ايه لما نو نو تياكو لهولو نو اوكي سلزي ايه يهولو مي بالو تمهرت ودى چرچ مملس عالبت اني اقن عون اندي اند تاسبو خالي النزي نگرو چو اللي هونو كان تاسب اللاچو سبسابا مني مسليون اندي اينا سبسابا እንዴ አይነት ስብሰባ ምንድን ነው የሚመስለው ነው ጠያቂው አገንታችሁኛ ተመልከቱ አሁን እንዴ አይነት ስብሰባ ራሳችሁ ሳሉት እስቲ እንዲንቀመጥ ይሆን የለም ማለሽ ትይጂ በቃ የለም ማለሽ ስብሰባው ራሱ ሜዳ ይሆናል ገብታችኋል አይደል በቃ ሜዳ ይሆናል ፈውሱም መንገድ ላይ ይሆናል እኛ እኮ ይወላችሁ አሁን አንዘፍዝፈን አንቀጥቅጠን ምናምን ምናምን ድራማቲክ ሆነን መፈወስ እኮ የጀመርነው ለምን እንደሆነ ታውቃላችሁ ቁም ነገር በሁሉ ላይ መንፈስ ቅዱስ የመጣ ጊዜ ግን ሜትሮ ላይ ነክተህ ሲፈወስ በቃ ኢትስ ኦኬ ጂሰስ ነው ብለህ አሜን ቴራል አሜን ሃሌሉያ በቃ ኮንዲ ነው እኮ ኢየሱስ ክርስቶስ እኮ ያዙኝ ልቀቆኝ አላለም እኮ መንገር ላይ ሬሳ ሲያስነሳ በሉ አሁን እዚህ ጋር እንግዲህ አሁን እንዴት ነበር የሞትከው እንዴት ምን አላለም አንተ ልጅ ከዛስ That's all. But that's all. Heda. Heda. Kaal denko thayokum. Tlanta nagar yachwil. Inga batallan. Amen. Agin tachu ingal. Baka koyol lachu. Minalbat yetedarrago tham rasden nukwacho sawwish tasabsebo mahir kalkilo un kalakomun bakar. Indenna Petros bagethaba Yesus Christos sim thanasana. አብረን ሄደን እናምልክ ብለው ወደ መቅደስ ሲሄዱ እሱ ሲዘል ላይተው ሰው ተሰበሰበ እንጂ ጴጥሮስ አይደለም ያዘለለው እስቲ አንዴ እንሞክራለን አይደለም ኖ ይሄ ኖርማል የሚሆንበት ዘመን ይመጣል ኢየሱስ ክርስቶስ ሲናገርኩ እንደዚህ ነው ያለው ሄዶ ታምራት ካደረገ በኋላ በጣም ብዙ ነገር ካደረገ በኋላ የሰፈሩ ሰዎች እባክህ እዚ አብረን ክረም ሲሉት ኖ ኖ ኖ አለ ወደዛኛው ከተማ ደሞ አስተውላችሁታል ስለዚህ ይሄ ይሄ ያመኑት እነዚህ ምልክቶች ይከተሏቸዋል የሚለው መሆን የጀመረ ቀን አንደኛ በፕሮግራም ሰዓት ተከታትረን አንገናኝ አይንታችን ሁሉም ሰው ማለት ነው ጉባኤ ነው አሜን እኔ ግን እንደ ሙሴ ነው ጸልየው ሁሉም ነብይ ቢሆኑ ምንን ካለው እኮ በቃ ምን አለበት ሁሉም ቢሉ ነቢያት ቢሆኑ ትንቢት ቢናገሩ አለ አፈን ነው እኮ ብሎ ነው አይደል ሰፈር መካከለ አንተ ያለ ባንተ ወቀና መካከለ ያልተገለጠ የጸጋ ስጦታ ስለሆነ ከለከል ነው ሲል እንዴ ምን ሆነ አላለ እስራኤል ሁሉ ምን ቢሆን የእግዚአብሔር እኮ ዊሽ ነው ኢየሱስ ክርስቶስም ጋር አንድ ቀን መጥተው እንዴ አይነት እኮ ነገር ብለውታል አንድ ሰው አገኘን በስም ምን ሲል እኔ እሱን ሰውዬ ባውቀው ከመሬ ኮኔ ምላች ወይ እኔ የመላእክት ዝርያ ይሁን አላውቅም ብቻ ያ ሰውዬ አንድም ቀን ከኢየሱስ ጋር አብሮ አልዋለ ከደቀ መዛሙርቶቹ ጋር አብሮ አልተማረም ግን የሆነ የመገለጥ ባለ ጠግነት የደረሰው ነውና በስሙ ደሞ የሚደንቀው በስሙ አሜን ዲ እና እኛኮ ፈዘናል ባይብል ስናነብኮ ፈዘናል ሰውዬው እኮ ኢየሱስ ሲልካቸው ምንድነው ያላቸው እሱን እኮ አላከውም በስሙ አጋንንት እንደሚወጣም እኮ አውቀም ግን ሌላ ቦታ ምን ያረገ ነው ማለት እኮ የሆነ ነገር ሰምቷል በዚህ ሰውዬ ስም ምን ይወጣል እና በቃ ሲያወጣ እነዚህኞች የኛ ግሩፕ አይደለም ማለት
ሄውሉ በኢየሱስ ስም ይሻራል። አሜን። መቼ ሲባል የቅዱሳን እንቅስቃሴ? አሜን። ያመኑት ሁሉ ምን ያመጣሉ? ማቴዎስ ማርቆስ 16 መጽሐፍ ቅዱስ ሲናገር እኔ ብሄድ እኔ ባልሄድ ግን ማን አይመጣም? ለማ ለሁሉም ነው የተባለው። ባጠገም ቆሞ የሚያበረታና የሚያጽናና ድምጹን የምትሰሙት ወደ እውነት ሁሉ ሁሉን የሚያስተምራችሁ እርሱ ምን አይልም? ለነማ? ለተመረጡ ታዋሪያት? ለሁሉ። ስለዚህ መንፈስ ቅዱስ ለማን ነው? መንፈስ ቅዱስ ለሁሉም ነው። ፓርትነርሺፕ ለማ? ለሁሉም ነው። ዮሐንስ 14 ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ እነማ? ሁሉ። የንጉስ ምን ሆኗል? ስንቱ? ስለዚህ የንጉስ ካህንነታችን ለሁሉ ነው ወይስ ለአንዳንድ? ስለዚህ የካህነት አገልግሎት የሁላችንም ነው። በጎነቱን መናገር፣ ወርሺፕ ማድረግ፣ መማለድ፣ መጸለይ የስንቱ ነው? በጸሎት ከእግዚአብሔር ጋር ህብረት ማድረግ፣ ሰዎችን በመማለድ ስለ ወደ እግዚአብሔር ማቅረብ የስንቱ ነው? በቃ አሁን የማላጅ ፕሮግራም ለብቻ የሚባለው ነገር እኮ የመጣው እኮ በቃ የሁሉ እንቅስቃሴ ስለጠፋ ነው። እስቲ ሁሉ ማላጅ ቢሆን የገሃነብ ደጅ እኮ ይዘጋል። አደጋ የሚባል ነገር የአደጋ መናፍስቶች ይጠፋሉ። አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9 ግን የሰጠኋችሁ አንደኛ ቆሮንቶስ መጽሐፍ ምዕራፍ 5 ላይ ደግሞ ቁጥር 7 ላይ ፋሲካችን ክርስቶስ ኢየሱስ ለስንቱ ነው የታረደው? ለስንቱ ነው ፋሲካነቱ? ለአማኞች ሁሉ። ክርስቶስ ኢየሱስ የሰራው ስራ ለስንቱ ነው? ስለዚህ የሁሉ ከሆነ ይሄም ሁሉም ሊጠቀሙ የሚገባው ነገር ነው ማለት ነው። ደሙ ለስንቱ ነው? ተመልከቱ፣ የክርስቶስ ደም በእግዚአብሔር ፊት ለዘላለም እንዲታይ ስለ ሁሉም ገብቷል አይደል? ሁሉም ላይ አለ። ሁሉም መጠቀም ይችላል። መጽሐፍ ቅዱስ ሲናገር የወንድሞች ከሳሽ ተጥሏል ነው የሚለው አይደል? ዮሐንስ ራእይ ምዕራፍ 12 የስንት ከሳሽ? አረ ቆቆቆቆቆ ጠላትነቱም ለስንቱ ነው? ክፉ ራሱ ለስንቱ ነው? ጠላት ለአንዳንዶች እኮ አይደል? ሰይጣን እኮ የአንዳንዶች ጠላት አይደለም፣ የሁላችንም ነው። ሄሎ። ስለዚህ በቃ ይወላችሁ፣ መከሰስም ለስንት ነው? ለሁሉም ነው። ጠላትም ያለን ለስንታችን? ለአንዳንዶች። በቃ የኔን ጠላት ማን አየው? እንዲህ የተለየ ሰይጣን ለማንም የለም፣ ለሁላችንም አንድ ምድብ ነን። ከዛ ከበጉ ደምና ከምናቸው ስንቱ? ሁሉም። መንፈሳዊ ሕግ ያለ ስንቱ ነው ማለት ነው? ለሁሉም ነው። እናንተ ተዋጉ እኛ እንተኛለን የሚባላለ እንዴ? አስቡ አሁን እነዚህ ነገሮች ሁሉ ቸርች ላይ መጡ ቀን፣ ሰው ሁሉ ተዋጊ የሆነ ቀን፣ የጦር ዕቃ ልብሱን የለበሰ ቀን፣ ሙሉ ለሙሉ ትጥቁን ያሟላ ቀን፣ ሁሉም ነቅቶ በየቦታው ደጀን የሆነ ቀን። ይህንን ሳሉ መጽሐፍ ቅዱስ ሲናገር ያመነ የተጠመቀ የውሃ ጥምቀት ለስንቱ ነው? መጽሐፍ እኮ ቅድምም እኮ ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ ይላል አይደለ እንዴ? ይህም ለሁሉ ከሆነ እኔ አሁን ምንድን ነው እያሳያቸው ያሉት? ይሄ የሁሉ የሚለው ኮንሰፕት ጭንቅላታችንን መቅረጽ አለበት። የመንፈስ ቅዱስ ጥምቀትስ ለሁሉም ነው? ሐዋርያቶችን ሐዋርያት ስራ ላይ ሄዳችሁ ብትመለከቱ ያገኟቸውን ሁሉ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? ባመናችሁ ጊዜ ማንን? በቃ ለሁሉም ነው። እንደውም ቆርኔሌዎስ ቤት ሄዶ ጴጥሮስ ለእነሱ የሚሰጥ አልመሰለው መንፈስ ቅዱስ ቢያንስ በዚህ ልዩነት ይፈጥራል ብሎ እያሰበ እያለ ማወረደ ነው የሚል ከዛ በኋላ ልክ እኛ ላይ እንደወረደ ወረደባቸው። የትምህርት ማስተካከያ፣ ለካ መንፈስ ቅዱስ ለስንቱ ነው? የመንፈስ ቅዱስ ጥምቀት ለሁሉም ነው። ሂዱ ለፍጥረት ሁሉ ወንጌልን ስበኩ ያዘዝኳችሁንም ሁሉ እያስተማራችኋቸው እና ትእዛዜ እንዲጠብቁ እያደረጋችኋቸው በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ምን? ደቀ መዝሙር ለስንቱ? አንዳንዶች ደቀ መዝሙር የሚባል የለም፣ ሁሉም ደቀ መዝሙር። ስለዚህ እስቲ አስቡ፣ ሁሉም ቢሆን ምን እንሆን ነበር? ማቴዎስ 28ንም ይህንን የሚያዙ
ሁሉም ደቀ መዝሙር እንዲሆን ነው እግዚአብሔር አጀንዳ። ልጁ በብዙ ወንድሞች መካከል በኩሪዮን ዘንድ የልጁን መልክ ለመምሰል ለስንቱ ሁሉም ወንድም የተደረገ ሁሉ የልጁን መልክ ሊመስል ሁሉም ሮሜ መጽሐፍ ምዕራፍ 8 29 ጀምሮ ኤፌሶን መጽሐፍ ምዕራፍ 4 ላይ ደግሞ ወደ ላይ በወጣ ጊዜ ምርኮን ማረከ ለሰዎችም ስጦታ ለቤተ ክርስቲያንም ስጦታ ሰጣ አንዳንዶችን ሐዋርያት አንዳንዶችን ነቢያት አንዳንዶችን አስተማሪዎች አንዳንድ ወንጌል ሰባኪዎችና አንዳንዶችን ረኞች አደረገ እነርሱም ሁሉም የእግዚአብሔርን ልጅ በማወቅ ወደሚገኝ የእምነት አንድነት እንዲደርሱ ሙሉ ሰውም ወደ ሆነው ወደ ልጁ ሙላት ልክ እንዲደርሱ ስንቱን ማቹሪቲ ለስንት ሰው ብስለት ለስንት ሰው ሄሎ ስለዚህ አንደኛው ቤቢ እንደሆነ እንዲቀጥል አንደኛው የለም ሁሉም ወደ ማቹሪቲ መግባት አለበት ሁሉም ቅዱሳን አገልግሎትን ማገልገል እንዲችሉ ስለዚህ አጠገባቸው ተዘጋጁ በሉት ሁላችን አገልጋዮች ነን ምን ማለት እንደሆነ ታውቃላችሁ ሁላችን አገልጋዮች ነን እግዚአብሔር ይመስገን አሁን ለምሳሌ ሙዚቃ የሚጫወት ሰው አለ እዚህ ጋር ሁለት ልጆች አሉ እዚህ ጋር የሚጫወቱ አሁን ሙዚቃ መጫወት አገልግሎት ሊሆን ይችላል ግን አንድ ነገር ልንገር ይሄ እንቅስቃሴ ሲመጣ ሙዚቃ መጫወት አግኝታችሁኛል አገልግሎት ተብሎ ሲጠራ የነበረው ይቀርና አግኝታችሁኛል ይሄ ወርሺፕ ለሁሉ የተሰጠ የአምልኮ ክፍል ይሆናል ታለንት ስለሆነ ይሄ ታለንቱ እንደዛው ይከተላል ግን ሙዚቀኞች ራሳቸው የሁሉ ያገኛቸዋል ስለዚህ ሙዚቃ ለመጫወት አይደለም የሚመጡት አጋንንት ለማውጣት ነው የሚመጡት መጀመሪያ በሽተኛ ለመፈወስ አግኝታ የሚሰራ ስራ አለ ስለዚህ ሁሉንም የሚነካ ነገር ይሆናል ማለት ሁሉ ይነካል እሺ ሌላ ልጨምርላችሁ ኤፌሶን ላይ ደግሞ መጽሐፍ ቅዱስ እንደዚህ ሲናገር ታገኛለህ በሐዋርያትና በነቢያት መሰረት ላይ ታነጻቸዋል የማዕዘኑም ድንጋይ ክርስቶስ ኢየሱስ ነው እንግዲህ ድንጋይ ሁሉ ህንጻ ሁሉ አይደል የሚለው የማዕዘን ራስ የሆነውን ክርስቶስ ኢየሱስን እየተጋጠመ አብሮ ምን ይላል መኖር ያለ መሆን ያድጋል እድገት growth ለስንቱ ከማ ጋር ተጋጥሞ ከክርስቶስ ጋር እነዚህ ሁሉ ቤታቸው ሄዳችሁ ታጠኑ የቤተ ክርስቲያን ትርጉምን የሚያመጡ ፐዝል የሚገጣጠሙ ፓርቶች ናቸው እነዚህን ሁሉ አንድ ላይ ገጥመን ገና አልጨረስናት ቤተ ክርስቲያን ማናት ስላችሁ እኔ ብቻ አትሉም ካሁን በኋላ እነዚህ ነገሮች ሁሉ አንድ ላይ ሲሆኑ ነው የሚገልጧት ሁሉንም ያካተተ እንቅስቃሴ መጽሐፍ ቅዱሳዊ ነው ይህን እንያዝና ለዛሬ ማሳረጊያ እንዲሆነኝ የቅድሙን ዕብራውያን 12 እናውጣለን ሁላችንም በዚህ መልእክት እግዚአብሔር ቻሌንጅ እንዲያደርገን ልባችንን ንክፈት ባለፈው ሳምንት ጀምረነው ነበር ግን ዛሬ ካንዲት ነገር ጋር እሺ ዕብራውያን መጽሐፍ ምዕራፍ 12 ላይ ባለፈው ሳምንት ስላነበብነው ደግመን ማንበብ አያስፈልገንም ከቁጥር 18 ጀምሮ ያለው ሐሳብ ላይ ካያችሁ በሁለት ኪዳኖች መካከል ያለ የህይወት ልዩነትን ለማሳየት ጻፊው የተጠቀመበት ክፍል ነው አንደኛው በተራራው ላይ በኮሬብ ተራራ ላይ እግዚአብሔር በዘጸአት መጽሐፍ ምዕራፍ 19 እና 20 ላይ ከእስራኤል ልጆች ጋር የተገናኘበትን መገናኘት አስመልክቶ የተጻፈ ነው አይደል እዛ ላይ የሚዳሰስ የሚታይ የሚሰማ ነውጥ ያለበት አይደል ጭጋግ ያለበት የሚያስፈራ የመሬት መንቀጥቀጥ ያለበት የሚያስደነግጥ የመለከት ድምጽ ያለበት ለው የመላእክቶችም ጉባኤ ያለበት ምክንያቱም መለከቱን ማነፋው ተራራ ላይ እሳትና ጽስ ጭጋግ የነበረበት አስፈሪ የሆነ ከዛ ደግሞ ማተናገር ይላል እግዚአብሔር ምን አለ ተናገረ የእግዚአብሔርም ንግግር ያለበት ከዛ ሲያልፍ ደግሞ በትንሽ ቆይታ ደግሞ በድንጋይ ላይ ተቀረጸ ምን የትእዛዝ ጽላት የተሰጠበት ቦታ ነበር የትኛው ኮሬብ ተራራ የተገለጠበት መገለጥ
سلازي الزهجار عون يبراهيم صحفي سيناجر اللي داسس وده ميتشل وده ميكاتل أرلا أمن على لاتشو وده جاك وده مياس فرانجر ليلا نجر داي تمر باتشو ولو ليلو تشون ده فروت وده زامن على لاتشو على درساتشو ميلنا كذا بوالا يدرسو بتن بوتار موسي ناجر جن عندي لال من يالا ناجر جن وده سيون يقول لاتشو عون يعني أوتار راس مومان ይሄኛውስ come on አያችሁት ያኛው ይነካል ይሄኛውስ ያኛው ይታያል ይሄኛውስ አይታይም አሁን እየተጠቀመ ያለው ነገር ተመልከው ኮሬብን ነክተውታል አይተውታል ዳሰውታል እንደውም ተራራውን ይነካ ምን ይሁን ተብሏል ይሄኛው ግን አይታይም አይዳሰስም አይነካም ግን ደግሞ ያንን የሚመስል ወኪል ሆነ አካል ደግሞ እዚህ ጋር አለ ወደ ጽዮን ምን ተራራ ከዛስ ወደ ህያው እግዚአብሔር ከሙን ተመልከቱ እዛ ጋር ተራራው ነው አሁን እዚህ ጋር ግን የህያው እግዚአብሔር ይታያል አይታይም መንፈሳዊ ዓለም ውስጥ ነው ያለው እስቲ ቀጥልስ ወደ ሰማያዊቱ ኢየሩሳሌም ሰማያዊቱ ማለት ላይ ያለች አይደለም መንፈሳዊ ይሆን ማለት ነው spiritual realm ውስጥ ያለች ማለት ነው ኢየሩሳሌም አሁን የጽዮንን የጽዮን ተራራ ይገባቸዋል እኮ ጽዮን በታሪክ የሚያውቁት ነገር አለ ጽዮን ምንድነው የምታውቁ መልሱልኛ የዳዊት ምኑ የተሰራባት መቅደሱ የተሰራባት ማደሪያው መቅደስ ሰለሞን መቅደሱን የሰራባት ተራራ ናት የምን ተራራ አሁን ተመልከቱ አሁን እዚህ ጋርም እኮ እየተናገረ ያለው ምንድነው ያለው አይነካም አይዳሰስም ግን የእግዚአብሔር ማደሪያ ነው አሁን ደረሳቸው የተባለ ወዴት ነው ወደ እግዚአብሔር ማደሪያ ማለት ነው እግዚአብሔር ወደ አደረበት ህልውና መግባት ተቻለ አለ አሁን ተመልከቱ ከዛ ደግሞ የዳዊት ከተማ ስሟ ማን ተባለ ነው የሚል ጽዮንን ያዘ ስሟ ምን ሆነ ኢየሩሳሌም አይደለ አሁን ግን እናንተ የገባችሁት የትኛው ጋር ነው ወደ ሰማይ የንጉሱ ከተማ ንጉሱ ያለበት የዳዊት ልጅ ያለበት ቦታ ምን መንፈሳዊ ክልል ነው አሁን ተመልከቱ የሆነ ከተማ እንዳትሰሩ ምንድነው ንጉሱማ እዛ ጋር ዳዊት ነው አሁንስ ክርስቶስ ከዛ ሲቀጥል ምንድነው የሚለው በደስታ ወደ ተሰበሰቡት ወደ ምን ኦኬ ኮሬብ ተራራ ላይ አልነበሩ መለከት አላሰሙ መለከት አሰምተው እልል ይያሉን እንዲያሰሙት የነካው ሁሉ ምን ይሁን ይሙ ከዛ የሚነገረው ንግግር ሊሸከሙ የማይቻል ስለዚህ ምንም ደስታ አይደለም ፕሮግራሙ ባለቀ ይያሉ ነው የጨረሱት በሰውኛው ቋንቋ ተግባባን እዚህኛው ጋር ግን በደስታ ወደ ተሰበሰቡ እልፍ አላፋት መላእክት እሺ ከዛስ ወደ በኩራት ማ እነማን ናቸው እነዚህ በኩራት ማህበር በሰማያት ምን ያሉ የተጻፉ የበኩራት ማህበር እነዚህ በኩራት እኮ የምታገኙዋቸው እኮ ኢየሱስ ክርስቶስ ከሙታን የተነሳ ጊዜ አገንታችንን ወርዶ ከሲኦል ይዟቸው የወጣውን የብሉይ ኪዳን አማኞች ናቸው በኩራት የተባሉት እኮ ተግባባን አይደል እሱ ምንድነው በኩር ነው እነሱ ደግሞ የበኩሩ በኩራት ናቸውና በኩራት ይዞ ገባ አሁን መንፈሳዊ ዓለም ላይ ኢየሱስ ብቻውን አይደለም እና አብርሃምም እና ይስሐቅ እና ያዕቆብ እና ኤልያስ በጣም ቺላውት ያረ ከላይ ደግሞ አንዳንድ ጊዜ ዞር ሲሉ በዕብራውያን ጻፊ መጽሐፍ መሰረት ምዕራፍ 11 ላይ ዞር ብለው እስቲ ሩጫውን ቼክ እናድርግ የታችኛውን ቤተክርስቲያን ብለው ሲያዩ እንደ ደመናት በዙሪያችን ምን ያሉን የከበው ታውቃላችሁ መንፈሳዊ አይን ሲከፈት እና አብርሃም እንደሚታዩ እና ኤልያስ እንደሚታዩ አይደለም ይወላችሁ ላሁኑ ለኛ ቀርቶ በደንብ ስሙኝ አይደለም ለኛ ቀርቶ ዱሮ እንኳን መተተኞች እነ ሳሙኤልን እግዚአብሔር በሚያውቀው ነው የምላችሁ በጣም ገራሚ ነገር ውስጥ ገባላችሁ አሜን ተውት እሱን ተውት እንዴ አሁን እኮ አንዳንድ ሰዎችን እኮ ለማዳን እግዚአብሔር ጣልቃ ሲገባ ነበር ሲመጣ እኮ የሚያውቋቸውን እኮ የብሉይ ኪዳን ፊገሮች ያሳያቸዋል በራይ ለምን ሲባል የህያዋን እንጂ አሉ በህይወት አሜን
አል ተገለጡም እንጂ በመንፈሳዊ ዓለም አሉ። እንዴት ሆነው ሲባል እንደ ደመና በዙሪያችን ለመስክርነት ተዘጋጅተው ማለት ነው። ሃሌሉያ። እንደዚህ ተዘጋጅተው በየት which means በዙሪያችን እኮ በዙሪያችን ነው። ምን ሌላ እንትን አለው? ቤት በቃ ቲጂ አይኖ አስኪገለጥ ነው እንጂ በዙሪያው ናቸው። በቃ በዙሪያችን ናቸው። ሩቅ ሜዳ ያስፈልገን መጽሐፍ እንዴ ነው የሚያስተምረ። ስለዚህ እነዚህ ሁሉ አሉና ወደ በኩራት ምን ማህበር ከዛስ የምትቀጥለዋስ የሁሉ ዳኛ ወደሚሆን ወደ እግዚአብሔር አሜን። እግዚአብሔር አብ አማ ዳኝነቱ ግን የጸጋ ዙፋን ላይ ሆነ አሜን። ወደ እግዚአብሔር አብ ምስጋናና ክብር ተይዞ የሚገባበት አሜን። ልክ እጃችሁን አንስታችሁ የክርስቶስ ኢየሱስ አባትና አምላክ ብላችሁ ስትጠሩት ህልውናው አለ። ወደ እርዚያ ቦታ ይልና አሁንም ነጠላ ሰረዛለ። ከዛስ ፍጹማን ደግሞ ወደሆኑት ወደ ጻድቃን መንፈሶች እነማን ናቸው ሲባል በክርስቶስ ኢየሱስ በማመን መንፈሳቸው የጸደቀ። ስለዚህ እስቲ ጻድቅ ነኝ በሉ። ደግሞ ምንድነው የሚለው? ጻድቃን ወደ ጻድቃን ምን ለምን ሲባል የጸደቀው ምናችን ነው? መንፈሳችን ነው። አሁን ሰማይ የሚያውቀን መንፈሳዊ ዓለም በመንደን ነው ጻድቃን መንፈሶች። አሜን። ይሄማ የሚበሰብሰው አካል በማይበሰብሰው እስኪቀየር ድረስ አይፈልግም መግባትም አይችል። ስለዚህ የጻድቃን መንፈሶች ይልና ከዛስ የአዲስ ኪዳን ደግሞ ምን መካከለኛ ወደሚሆን የሚበልጠውንም ወደሚናገር ወደ ኢየሱስ ክርስቶስ ደመርጨት ምን ብላችኋል? እነዚህ ነገሮች ሁሉ በነጠላ ሰረዝ አስቀምጦ ምን ብላችኋል? ደርሳችኋል አላችሁ አይደለ? ትደርሳላችሁ ነው። ደርሳችኋል። ትደርሳላችሁ ቢሆን ኖሮ ደርሳችሁን ለምን አይቶ ነው ደርሳችኋል ያላችሁ? እቺን ነው ዛሬ ፈተናት። በቃ ወደ ቤት ምን ሄዱ ምን አይቶ አያችሁ? ይሄ ሁሉ ነገር ደርሳችኋል ከተባለ ዛሬ ጥያቄ አይሆንብን? እነዚህ ነገሮች ሁሉ ለከደረሰን ታዲያ ይታሉ እውነት ትክክለኛ ነውን? እውነት ነውን? አጣጥል እኔ ሁሌ ነው የምለው እኔ አሁን እውነተኛው እኔ ነው የኖር ካለሁት ከጌታ ምንም ቀልድ አለ ቃሉን አምናለሁ። ቃሉ ግን ሲሆን ማየት ፈልጋለሁ። አሁን በደፈናው በቃ ይውላሽ በደፈናው በቃ እምንና እንደዚህ ብቻ የምንልበት ዘመን ያበቃል። በደንብ ስታጠኑት ይሄ ሰው እያሰበ የነገራቸው የትኛዋን ቀን እንደሆነ ተመልከቱኝ። አማኞቹን ሁሉ እያሰበ ደርሳችኋል እያለ ያለው ቀን ምን አስቦ ነው ብዬ ሳጠና የት እንደወሰደኝ ነገራችሁ። ሐዋርያ ሥራ ምዕራፍ 2 አብራችሁ ይናችሁ። አሁን እዚህ ጋር ያነበብናቸው ነገሮችን ሁሉ በቅጽበት ሹው ብላችሁ የምትገቡት ሐዋርያት ሥራ 2 ላይ believe me ሐዋርያት ሥራ ምዕራፍ 2 ላይ የሆነው ነገር እኛ ላይ የሆነ ቀን ወዲያው ከመላእክቶች ጋር መዋልን ጀምራለ። ወዲያው ከጻድቃን መንፈሶች ጋር፣ ወዲያው ከበኩራት ማህበር ጋር፣ ወዲያው ከእግዚአብሔር ዳኝነት፣ ወዲያው ከክርስቶስ ኢየሱስ የደመረ፣ ወዲያው ቀጥታ አያችሁ። አሁን መንፈስ ቅዱስ ሲመጣ ሐዋርያት ሥራ ምዕራፍ 2 ላይ ልሳን ሊያጸልያቸው አይደለም የመጣው። እሱ መግባቢያ ቋንቋ ነው። እሱ የጸሎት ቋንቋ ነው። እርሱ የአማኞች ምልክት ነው በልዩ ቋንቋ። እሱ አይደለም ዋናው ኢንቴንሽን። ዋናው ኢንቴንሽኑ ፍጥረታዊው ከሆነው ዓለም ትራንስሌት አድርጓቸው መንፈሳዊ ወደ ሆነው ዳይሜንሽን ሃሌሉያ እንዲገቡ እና ሲኖሩ በላይኛው ሲስተም በመንፈሳዊው ሲስተም ፍጥረታዊውን እንዲኖሩ እንዲያስተዳድሩ ለማድረግ ነው የመጣው። አሁን በደንብ ይሁን። ሐዋርያት ሥራ ምዕራፍ 2 ላይ ስትሄዱ ኮሪብ ተራራ ላይ የሆኑ ነገሮች ሁሉ ሆነዋል። ድንገት እንደሚነጠቅ አይነት አውሎ ንፋስ ቤቱን ደግሞ ምን ሞላው? ድምጽ ኮሪብ ላይ ተመልከቱ። ከዛስ
ተቀምጠው የነበሩበትን ቤት ምን አለው ከዛስ ቆይ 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 ኮሬብ ላይ ሰሳት አልወረደም እሺ ተመልከቱ ከዛስ የተከፋፈሉ ልሳኖች ታዩዋቸው በሁሉም ላይ ምን አለባቸው አሁን ተመልከቱ ይወላችሁ እነዚህ ነገሮች ሪኮል ሲያደርግ ከዛ ዘጻት ምዕራፍ 19 ጋር ይገጣጣማል አብራችሁ ናችሁ ይገጣጣማል እዛም ተራራ ላይ ሳት ወርዷል እዚም ላይ እዛም አውሎ ንፋስ ነበር እዚም እሚነጥቅ ነገር ነበር ድምጽ ነበር እዚም ነውጥ ነበር እዚም ሆኗል አይደለ አይታችኋል ከዛ ጻፊው ሲያይ ኦኬ ይሄ ሁሉ ተገጣጣመ ግጥም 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 ብሏል ከዛ ሲቀጥል ደግሞ እዛ ተራራ ላይ እግዚአብሔር ወረደና ተናገረ ተናገረና ትእዛዙን ካለ በኋላ ትእዛዙን በምን ጽፎ ሰጠ እዚህኛው ላይ በልባቸው አሜን ተመልከቱ ከዛ ይሄ ሁሉ ሆኗል ብሎ ቼክ ሲያደርግ እዛም እንደዛ ይወረደው ባላምሳ ላይ ነው እዚህም መምን ባለ ባላምሳ ላይ አሁን ተመልከቱ ከግብጽ ከወጡ ማለት ነው እና ቀይ ባህርን ከተሻገሩ በኋላ ያለውን ጊዜ ካልኩሌት ስታደርጉ በ49ኛው ቀን ላይ the next day ነው እግዚአብሔር ይወረደው ስለዚህ ይሄ ቀን በዓለ 50 ይሁን ተባለ አሁን እንድታዩ መፈልገው ምን ሆነ ና ዛሬ አንተንና ሰባትን የሁለት ኪዳና ምን እንደሆነ ላሳያቸው አሁን ይሄ ሁሉ ተገጣጥሟል የብራውያን ጻፊ ሲመለከት ሁሉ ገጥሟል እንዳትተጋጉ እሺ ምክንያቱም ህግና ጸጋ በፍጹም አዲሱና አሮጌው በፍጹም አሁን ተመልከቱ ከዛ ኢየሱስ ክርስቶስ መስዋዕት ሆኖ ተገደለ ሞተ በሶስተኛው ቀን ከሞታን ከዛ ለአርባ ቀን አብሯቸው ቆየ አይደል ለስንት ቀን ከሞታን ቀን ተነሳ በኋላ አይደል አርባ ቀን አብሯቸው ከቆየ በኋላ እሄዳለሁ አብንም እለምናለሁ ለዘላለም ከእናንተ ጋር እንዲሆን አጽናኝን መንፈስ ቅዱስን እልክላችኋለሁ ብሎ ሄደና እነሱ ደግሞ ወደ ኢየሩሳሌም ተመለሱና አይደለ ለጸሎት ይተጉ ነበር ይልና ወደ ኢየሩሳሌም ተመለሰው ማለት ነው ከዛ እነዚህ ወንዶችና ሴቶች ደቀ መዛሙርቶቹ እንዳሉ ከገሊላ ተራራ ላይ እንዲ ወደ ላይ ሲሄድ ያያችሁት እሱ እንዲሁ ስለዚህ አሁን እዚህ ጋር መፍዘዝ አቁሙና ተመልሳችሁ ዝግጅት አድርጉ ነው ስለዚህ ተመልሰው አንድ ቤት ውስጥ ተሰብስበው በጸሎት ሲተጉ ሳለ አይደል የሚል ቤት ውስጥ ይጸልያሉ ይጸልያሉ ምን ብሏቸዋል መንፈስ ከላይ ሲመጣ ኃይል ተቀበላል እስከዛ ከኢየሩሳሌም እንዳትወጡ ስለዚህ እየጸለዩ ይያለ ሌላ ግሩፕ ደግሞ አለ የሙሴን በዓል ያከብር ይመጣ ኢየሩሳሌም አንደኛው ኢየሩሳሌም ማንን እየጠበቀ ነው አዲሱ ግሩፕ አንደኛው ደግሞ አሮጌው ግሩፕ ደግሞ የሙሴን ስርዓት ሊፈጽሙ ከየሃገሩ ተሰብስበው ከሊቢያ ከምናምን ተሰብስበው ምን ሊያከብሩ የኮሬብን መዝሙሩ ሁሉ አይ ኮሬብ ኮሬብ ነው አግኝታችሁኛ እግዚአብሔር ዳን እና የሚዘምረው መዝሙሩ ሁሉ ስለ ኮሬብ ነው ኮሬብ ምናምን ግን እኮ ተመልከቱ እግዚአብሔር እኮ ሽፍት ሊያደርግ ነው እዚህ ጋር ያለውን ነገር ሁሉ ጨርሰው በዓሉን እያደረጉ መቅደስ እየሄዱ የሚታየውን ነገር እየሰሩ ማንን ትዝ ይላቸው ኮሬብ ትዝ ይላል ያኔ እግዚአብሔር በጭጋግ የወረደ ጊዜ በምናምን የወረደ ጊዜ ይሄንን አስርት ድግ በምናምን ሙሴ ምናምን እያሉ እዚህ ጋር ደግሞ የሚጸልዩ አሉ እውነተኛውን ፋሲካ አድርገዋል ተግባባን አይደል ስለዚህ ያንን ፋሲካ አድርገዋል አሁን ስለዚህ የነሱ ጸሎት ምን ሆኗል መሰላችሁ እውነተኛውን ደግሞ በዓለ 50 አሜን እናደርግ ብለው እየጠበቁ ነው ለክ እንዚህ 10ኛው ቀን ሲሆን ኢየሱስ ከሄደ ከተነሳ ስንት ቀን ሆኖ ማለት ነው 50 40 አብሯቸው አሳልፏል
عسر لك لك همسان يوك أنا لاي مالتنو النزيم يا همسان يوك أنا بحالي ياد الرغو النزيم يوك شودكمو يبحال همسان اونتين يام فسم ايات أبقو يال لك النزي بتاريك يوم روتن كلو يام والانا غر ازي بيت متا بدنجت بدنجت لك كوريب لا يوردو جيتا بعديس كيدان أهون ترارا لا يدلم ونتنيا ما داري عليه. آمين. يمي داسس نجار الله يدلم أما يتايو يوستنيا وسولاي. آمين. كذا الزينيا ولا لكسي ورد أورا ردو اندادنا قراتشو شفت انداد الرغن دياوكو أولو نفاسونم دمسونم نوتونم إسعاتونم يعني هلو يمي وكل نجار وسدنا كذيبو هالاني ليلة ترارا الفلق ماله انانتا آمين. سلزي وديهو يبراهيم صافي وديهو بزازمان ينبرو يجباتشو حوارياتو شو الكزاك استتبو حالا اندينها لوت اقزيابي هير ببا العامسا قوبينت منفس قدس ودسو هيوت سيورت يمي فتس امونا غر شفتنو كاقوساويو كسقاويو كفطرتاويو انوانوار زيبه سو ده منفس اينا غر يغباي سلزي نزي سوى شولو بلم دكو أربعة متميونو سلاس من تمام متى هاي سبعة تمام متى نوروكو بلم دكو بلم دمالتنو إيهم بعال سيا كبر نورال عندك أنجد شفت متى أمين عبرات جينا شو عندك أن تغير سلزي ودياو مالتنو النزي سوى شجع ليلا كستت متوال سيمت أمنا نكستت متى مسألة شو ودياو درو يم يعورتن قان قاس الرزنة يملاك قان قاس تاتشو كملاك تبوا يجاك بوا مالتنو ወዲያው ማለት ነው የሚዘምሩት መዝሙርና የሚታያቸው ነገር ሁሉ እዛ ሰፈር ያለውን የመቅደስ ነገር ሳይሆን ሰማይ ላይ ያለ ነገር ነው ራእይ ማየት ጀመሩ ወደ መለኮታዊ አሜን ህይወት ውስጥ ገቡ እዛ ውስጥ ያለውን ነገር ማየት ጀመሩ መስማት ጀመሩ አይንታችሁ መፍሰስ ጀመሩ መንፈሳ ያለም ላይ እና ይሄ ወዲያው ወዲያው ቆኑ ወዲያው ነው ይሆነው ስለዚህ ዕብራውያን ጻፊ ከብዙ አመት በኋላ ይሄን ነገር መልሶ ሪሳይት ሲያደርገው ሲታርከው ምን አለ እናንተ እኮ እንደ ድሮ ወደሚነድ ወደሚንድንዲ ወደሚለው አይደለም የመጣችሁት አለ ዘ ሞመንት መንፈስ ቅዱስ ወረደባችሁ ጊዜ መንፈስ ቅዱስ እኮ ያደረጋችሁ ትራንስሌት ነው አሜን ወደዛ ይወት አሁን ቁልፉ ምንድነው ነው ጥያቄው እኔና እናንተም ከከረምንበት የሃይማኖት ስርዓት አውጥቶ ودزي وده تكبر مولات وده اللي بتيو تيميا شاقرن قول فمان نو يسي مان نو نو سلزي انتنا لي منفس كدوس ورده تبلو ريزالتو من موني اللي بت كون بولا شاكي من نارقو بمدن ابراويان اسرا هولت ابراويان اسرا هولت منفس كدوس سيمتا ودياو يمي هون نگر نو بمنفس كدوس بچانو سو ይሄንን የሚያደርግ ከዛ በኋላ ግን ካያችሁ መንፈስ ቅዱስ ቆረደ በኋላ እግዚአብሔር ይባርክህ ህጎዬ ተሽራሃል ያን ጊዜ ብቻ የሰከሩ መስሏቸው ነበር ከዛ ቆሞ መናገር ሲጀምሩ 3000 ሰው በአንድ ጊዜ ቀለጠ 3000 ሰው በአንድ ጊዜ ምን እናደርግ ብሎ ወደቀ ይሄ ጤነኛ ነው የጤና አይደለም እኮ እዛ ጉባኤ የገባ እኮ ነው እንዴ የሚያደርጉ አሜን ሄሎ ስለዚህ ኢማጂን እዛ ጉባኤ ውስጥ ከገባን በኋላ ምን ያህል ሰው ወደ ጌታ እንደሚመጣ ከዛ ወዲያው ነው የሚለው ይሄ ከሆነ በኋላ እንደገና መንገር ላይ ሲሄዱ ሽባ ሲያገኙ ኢኮኖሚ ቀይሯል በጌታ በኢየሱስ በቃ እኮ የገቡበት ቦታ ላይ ሁሉ ችግር ናቸው ለምን አሮጌውን ነገር ሁሉ ቀይሯል አሜን ካን ኢማጂን ተመልከቱ የሞተ ሰው አለ ሲባሉ የሚሄዱት ለምንድን ከዛ ወዲያው ሰው ሁሉ ሲያይ እነዚህ ሰዎች እንዴ ሰው ናቸው ብላችሁ ነው ማለት ጀመሩ ኖ ኖ ኖ ኖ ሰው ብቻ አይመስሉም ምክንያቱም መጽሐፍ ቅዱስ ከተማው ወደዚህ መረዳት እንደመጣ የምታውቁት አደባባይ ላይ ሁሉ በሽተኛ አስቀምጦ መጠበቅ ጀመሩ ቸርች አይልም አይልም አደ መንገድ ላይ ሁሉ ማበም ይሄድበት እነሱ
እነሱ በሚሄዱ በጴጥሮስ በሚሄድበት ቦታ ሁሉ እንደምንም ምን እንዲመጣ by the way ጥላ የሚለው ቃል በመጽሐፍ ቅዱስ ላይ ሄዳችሁ አንብቡ የጴጥሮስን ጥላ አይደለም the presence of the lord አብሯቸው ይሄድ ነበር ማለት በቃ እነሱ ሲገቡ በቃ ዝም ብሎ አይቻለም ከነሱ ጋር ለዚህ ነው መጽሐፍ ቅዱስ ሲናገር በሁሉም ላይ ፍራት ወደቃቸው የደቀባቸው ሊተባበራቸው የሚደፍር ሰው ለመሰላችሁ ከነ ጴጥሮስ ጋር ከመተባበር በፊት ፕሬዘንሱ ነው ቀድሞ የሚነቀው በሌላ አነጋገር ጴጥሮስ የሆነ ሰፈር ሲገባ ጴጥሮስ አይደለም መጀመሪያ የሚገባው ስለዚህ እነዚህ ሰዎች ሁሉ ሲሄዱ ብቻቸውን አይሩም አርሚ ናቸው አሜን ከመቼ በኋላ This is the church ማየት የምንናፍቀው ቸርችችን የተለመደውን ቸርች አይደለም አሁን ለብዙ ዘመን ምናልባት እዚህኛው ካምፕ ላይ ሆነን ድነናል ግን እንደ ዳነ ሳይሆን ያልገባ እንግዳ ሆነን ኖረን ይሆናል እግዚአብሔርን ካሁን በኋላ የምንጠይቀው መንፈስ ቅዱስ መጣ ብለንኛ ደፍረን ሙሉ አፋችንን ደፍረን የምንናገረው ይሄ ሲደገም ነው በፕሬዘንስ መኖር ስንጀምር ህልውና ሁላችንን ሲገዛ አጠገባችን ያለውን ሰው ወያር ኒሮ በሉት እግዚአብሔር ይረዳናል እጅ ለእጅ እንያያዛለን አሁን we're praying this ይሄን ምን ጸልዮና ምን ጨርሰው እዚህ ውስጥ ከተተን አንድ ሰው የማይጠበቅበት ዘመን አገልጋዩ ካልመጣ የማይባልበት ዘመን የሆነ ሰው እስኪመጣ የማይበሁላችንም ወደዚህ ፕሬዘንስ እንግባ እውነተኛዋ ቤተክርስቲያን እቺ ናት እውነተኛዋ ቤተክርስቲያን እቺ ናት ለዚህ ነው በዛ ዘመን ከነርሱ ጋር መተባበር ችግር ነበር የተባለው በሁሉም ላይ ታላቅ ጸጋ ነበረባቸው የተባለው ለዚህ ነው ሁሉም በሄዱበት ቦታ ፍሬ አፈሩት ለዚህ ነው ይሄንን ቀናፈቀን የሁሉንም ቀን ሁላችንም እንደምንደረግበትን ቀን ጌታ ሆይ ከስራ ይበልጣል ከትዳር ይበልጣል ይሄ ኮድን አትለፈኝ በሉት ከስሜ ይበልጣል ከዘሬ ይበልጣል ከቤተሰቦች ይበልጣል እየጨመረ የሚሄድ ረሃብ እየጨመረ የሚሄድ ጥማት ስጠን